ዘመድ ጀርባ ያዞረባችሁ፣ ወላጅ የከፋባችሁ፣ ገንዘብ ስለማትሰጡ እናት ጀርባዋን የሰጠቻችሁ፣ አባት ያኮረፋችሁ፣ ምንም ስለሌላችሁ ምንም ያጣችሁ ሰዎች ከቤተሰቦቻችሁ ከሀገራችሁ ሰዎች መገለል እንኳን ቢደርስባችሁ ምንም ሳታረጉ ብዙ ያደረጓችሁ እንኳን ቢሆን የእግዚአብሔር ማህበሮች መሰላችሁ ከአገራችሁ ሰዎች ከቤተሰቦቻችሁ መከራ ደረሰባችሁ። ደስ ይበላችሁ። ባልን እርግፍ አርገሽ መተው ስትጪ መከራ ሲያደርስብሽ ታግሰሽ ትዳሬንማ አላፈርስም ልጆቼንማ አልበትንም ለጽድቅ የተሰጠኝን ለመመጻደቂያማ አላረገው ብላችሁ ታግሳችሁ መጠብቁ ሆይ ደስ ይበላችሁ። የባልን ጥቂት አመል ተሸክማችሁ ምትኖሩ፣ የሚስትን ጥቂት አመል ተሸክማችሁ ምትኖሩ፣ ቢኮሰኩስም የታገሳችሁ ቢሸክርም ያላፈረሳችሁ እግዚአብሔርን ተስፋ በማድረግ በጸሎት እየተጋችሁ የተሳሰባችሁ ከወገኖቻችሁ የሚደርስባችሁን መከራ የታገሳችሁ ደስ ይበላችሁ። ድል የነሱ የሰማዕታትን ማህበር ያሸነፉ የሐዋርያትን ማህበር መስላችኋልና ደስ ይበላችሁ። ከአገራችሁ ሰዎች መከራ የተቀበላችሁ ቤተሰቦቻችሁ እንኳን ሳይቀር እንሰማለን እኮ እንሰማለን። ልብ ይሰብራል። በጠንቋዮችና በመተተኞች በደጋሚዎችና በመናፍስት ጠሪዎች ልጆች በእናት ላይ ባል በልጆች ላይ ሻካራ እንዲሆኑ አድርገዋቸው የተተዉ የተጠላሉ ስንት ናቸው። ታግሰው ሳያጉረመርሙ መከራ ችለው በየጸበሉ የሚንከራተቱ ደስ ይበላችሁ።